በመጽሐፍ ቅዱስ ስለ ጸሎት ሁለት የሚቃረኑ የሚመስሉ ሐሳቦችን ስናገኝ የመጀመሪያው ባንለምንም እንዲሁ ይሰጠናል የሚል አቋም ይዘን እንድንቀመጥ የሚያደርገን ሲሆን ይህም ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና የሚለው ክፍል ነው። ማቴዎስ 6:8 ሁለተኛው እንድንለምን የሚጋብዘን ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል የሚለው ነው። ማቴዎስ 7:7-8 እንግዲያው የሚያስፈልገንን ሁሉ የሚያውቅ አባት ካለን በሌላ መልኩ ደግሞ ለምን እንድንጸልይ ያስቸግረናል? ለመሆኑ ለምንድን ነው የምንጸልየው? የመጀመሪያው ነገር እግዚአብሔር ህብረት ማድረጋችንን ስለሚፈልግ ነው። አንተ ግን ስትጸልይ ወደ ልፍኝ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ማቴዎስ 6:6 እንደ ሌሎች ሁሉ ከእርሱ ጋር ህብረት ከምናደርግባቸው መንገዶች አንዱ ጸሎት ነው። ህብረት ማድረግ ስሜትን መናበብን፣ ፍላጎትን መረዳዳትን፣ ፍቅርን መገላለጽን የሚጠቀልል ለመሆኑ በሕይወታችን ወሳኝ ጉዳይ ነው። እንደ አባትና ልጅ ግንኙነት አባት የልጁን ፊት ሳያይ መዋል ማደር እንደማያስችለው፣ ልጅም ያለ አባቱ እንደማይቆይ ጸሎት ናፍቆታችንን የምንወጣበት፣ ህብረታችን ጤነኛ ሆኖ እንዲቀጥል የምናደርግበት ጣፋጭ ጊዜ ነው። በመሆኑም ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው እንደሚል፣ ቀጣይነት ባለው ህብረት የጸሎት ህይወታችን ከእግዚአብሔር ጋር ሊጠናከር ይገባል። አንደኛ ዮሐንስ 1:3 ኢየሱስ በግል ወደ ገለልተኛ ስፍራዎች በመሄድ ከአባቱ ጋር ህብረት ያደርግ የነበረ ሲሆን እኛም ወደ ልፍኛችን በመግባት በሚስጥር ህብረት ማድረግ እንዳለብን ነግሮናል። ከዚህም ባሻገር በጋራ በሆነ ጸሎት ህብረታችንን ማስቀጠል ይጠበቅብናል። ኬራዞ ለህትመት ከተዘጋጀ መጽሐፍ የተቀነጨበ በቅርብ ለንባብ ትበቃለች። ተባረኩ።